የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እንዲሁም ሚኒስትር ዴታዎች የፈተናውን አጀማመርና አጠቃላይ ሂደት በሚመለከት ጋዜጣዊ መግለጫ ሰጥቷል በዚህም በ130 ማዕከላት ከ 60 በላይ ተማሪዎች የአሁለተኛ ክፍል መልቀቂያ ብሔራዊ ፈተና በተረጋጋ ሁኔታና በሰላም እየወሰዱ መሆኑን አብራርተዋል በሐሳ ዩኒቨርሲቲ በዋናው ግቢ የሚገኝ ድልድይ ተደርምሶ በተወሰኑ ተማሪዎች ላይ አደጋ መድረሱንም ሚኒስትሩ ጠቁመዋል በአደጋው ጉዳት ለደረሰባቸው ተማሪዎች ሀዘናቸውን ገልጸው የአደጋው ሰለባ የሆኑ ተማሪዎችም የህክምና ድጋፍ እየተደረገላቸው መሆኑን አስታውቀዋል በአደጋው ጉዳት የገጠማቸው ተማሪዎች ከጉዳታቸው ካገገሙ በኋላ ፈተናውን እንዲወስዱ ምቹ ሁኔታ እንደሚፈጠርም ገልጸዋል በዋናው ግቢ ጉዳት ከደረሰባቸው ተማሪዎች በስተቀር በኋሳ ዩኒቨርሲቲ የተመደቡ ተማሪዎች ፈተናቸውን በሰላም እየተፈተኑ መሆኑንም ተናግረዋል ዩኒቨርሲቲ በዋናው ካምፓስ የቴክኖሎጂ ዩኒቨርሲቲንና ዋናውን ግቢ የሚያገናኝ ድልድይ ተደርምሶ በተወሰኑ ተማሪዎች ላይ አደጋ ደርሷል የትምህርት ሚኒስቴር በመላዋዊ ትምህርት ማህበረሰቡ ስም በደረሰው አደጋ ከፍተኛ ሀዘን የደረሰብን መሆኑን መግለጽ እንወዳለን እና ልጆቻችን ከዚህ አደጋ ወጥተው በቶሎ አገግመው ፈተናውን መውሰድ የሚችሉበት ሁኔታ ይፈጠራል ብለን ተስፋ እናደርጋለን በአጠቃላይ ግን በዚህ አደጋ የደረሰባቸውን ተማሪዎች አሁን መውሰድ ባይችሉም በምን መልክ መቼ እንዴት ይወስዳሉ የሚለውን ቀጥሎ ውሳኔ የምንሰጥበት ይሆናል በሌላ በኩል በመቅደላ አምባ ዩኒቨርሲቲ የተመደቡ በምስራቅ ጎጃም እናርጅናው ጋር ወረዳ የሚገኝ ትምህርት ቤት ተማሪዎች ፈተናው ከመጀመሩ በፊት አንፈተንም በሚል ግቢውን ለቀው መውጣታቸውን ገልጸዋል ተማሪዎቹ ግቢውን ለቀው የወጡበትን ምክንያት በአግባቡ ጣርተን የሚወሰደው እርምጃ በቀጣይ ይገለጻልን ብለዋል በመቅደላ አምባ ዩኒቨርሲቲ እንዲፈተኑ የተመደቡ የአንድ ወረዳ ሶስት ሁለተኛ ደረጃ ትምህርት ቤት ተማሪዎች ፈተናውን መፈተን እንደማይፈልጉ ገልጸው ከፈተና ፈተና መስጫ ቦታ ሌሊት ገና ፈተናው ከመጀመሩ በፊት ጥለውጥቷል በራሳቸው ፈቃደኝነት ነው የለቀቁት በዝርዝር ምክንያታቸው ነው የሚለውን ወደፊት የምናጣራው ነው የሚሆነው ካጣራን በኋላ ዜን ወደፊት እነኚህንም ተማሪዎች በሚመለከት ምን አይነት እርምጃ ይወሰዳል የሚለው ወደፊት የሚወሰን ይሆናል ከተጠቀሱት አካባቢዎች በስተቀር በሌሎች ትምህርት ቤቶች በሰላም በሰላምና በተረጋጋ መልኩ እየተሰጠ መሆኑን ሚኒስትሩ ገልጸዋል በሁሉም ቦታ ይሄንን ጋዜጣዊ መግለጫ ከመስጠታችን በፊት ሁሉንም 3ሳ ማዕከላት በሰላም ፈተናው ተጀምሯል እንደወትሮው ለሁሉም ተማሪዎቻችን መልካም እድል እንመኛለን ይሄ በአዋሳ ያደረሰውን በአዋሳ ዩኒቨርሲቲ የደረሰውን በሚመለከት የበለጠ መረጃ እያገኘን ስንሄድ የምናሳውቅ ይሆናል የትምህርት ሚኒስትሩ ፕሮፌሰር ብራኑ ነጋ ሚኒስትር ዴታዎች ዶክተር ሳሙኤል ክፍሌ ና ዶክተር ፋንታማን ደፍሮ በአዲስ አበባ ዩኒቨርሲቲ እየተሰጠ ያለውን የፈተና ሂደት በመዘዋወርም ቅኝት አድርገዋል